በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን እግዚአብሔር ለዚች ሰዓት በሰላም ስላደረሰን የተመሰገነ ይሁን። ዛሬ አብይ ጾምና የአብይ ጾም ሳምንታት ስያሜና ይዘት በሚል ርዕስ በአብይ ጾም ውስጥ ስላሉት ሳምንታት ይዘትና ትርጉም ባጭሩ እንመለከታለን። ተከታተሉ። ልዑል አምላክ ማስተዋሉን ያድለን። ሰባተኛው እሁድ። ይህ ሳምንት ኒቆዲሞስ በመባል ይታወቃል። ኒቆዲሞስ የሰው ስም ነው። ዕለቱ ኒቆዲሞስ እየተባለ የሚጠራበት ምክንያት ኒቆዲሞስ ተብሎ የሚጠራው የአይሁድ አለቃና የብሉይ ኪዳን ምሁር ሕዝቡን በመፍራት ከጌታችን ከኢየሱስ ክርስቶስም እውነቱን ወይም እውነተኛውን ቃል ለመረዳት በመፈለጉ ሌሊት ሌሊት በድብቅ ወደ ጌታ እየተመላለሰ ስለ ምስጢረ ጥምቀት ሲማር ስለነበረ ይህ የኒቆዲሞስ ታሪክ የሚተረክበት ወይም የሚታሰብበት ሳምንት ስለሆነ ኒቆዲሞስ ይባላል። በዚህ ሳምንት የሚዘመሩትና የሚነበቡት የቅዱሳት መጽሐፍት ክፍሎች የሚከተሉት ናቸው። መዝሙሩ ሆረ ሀቢሁ የሚለው ሲሆን የሚነበቡት ምንባባት ሮሜ 7:1-19፣ አንደኛ ዮሐንስ 4:18 እስከ ፍጻሜ፣ የሐዋርያት ሥራ 5:34 እስከ ፍጻሜ። ከዳዊት መዝሙር የሚዘመረው ደግሞ ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ አመፃ በላዕልየ ከመ ኢይንብብ አፉየ ግብረ እጓለ እመሕያው የሚለው ሲሆን ወንጌሉ ደግሞ የዮሐንስ ወንጌል ምዕራፍ 3 ቁጥር 1-12 ያለው ነው። እንግዲህ አብይ ጾምና በአብይ ጾም ውስጥ ያሉት ሳምንታትና ይዘታቸው እስካሁን የተነጋገርነውን ይመስላል፣ ባጭሩ ማለት ነው። ለበለጠ ማብራሪያ የተጠቀሱትን የመጽሐፍ ቅዱስ ክፍሎች አንብቡ። ሰብስክራይብ፣ ላይክ እና ሼር በማድረግም አውደ ጥናትን፣ አውደ ትምህርትንና አውደ ጥናት ዝግእዝን ተከታተሉ። ልዑል አምላክ ማስተዋሉን ያድለን። ጸሎታችን የሚሰማ ጾማችን ዋጋን የሚያስገኝ ያድርግልን። መልካም ዘመነ ጾም፣ መልካም የጸሎት ጊዜ ያድርግልን። እግዚአብሔር ከሁላችን ጋር ይሁን።